ሰላም ወደ ቻናላችን እንኳን ደህና መጣችሁ። ዛሬም እንደተለመደው አንድ ምርጥ ሙቪ ባጭሩ ልናሳያችሁ መጣናል። ለቻናላችን አዲስ ከሆናችሁ Subscribe ማድረግ እንዳትረሱ። ቪዲዮ ከተመቻችሁ Like እንዲሁም አስተያየት ካላችሁ Comment section ላይ ጻፉልን። ስለምትከታተሉን ከልብ እናመሰግናለን። በዛሬው ቪዲዮአችን ይዘንላችሁ የመጣነው በ2010 የወጣውን Hello Ghost ወደኛ ስናመጣው Hello መንፈስ የተሰኘው የኮሪያ ኮሜዲ ድራማ ፊልም የመልከቱ መልካም ጊዜ። ታሪኩ የሚጀምረው ሳንግማን በተባለው ጎልማሳ ወላጅ አልባ የብቸኝነት ህይወቱን ለማጥፋት በክራይ ቤት ውስጥ ብዙ ክኒኒዎችን ለማውጣት ሲሞክር ነው። ሆኖም የውሃ መያዣው ባዶ ነው። ከዚያም የቧንቧ ውሃ ይጠጣል እናም ይወርቃል። ብዙም ሳይቆይ አከራዩ ወደ ሱቅ ክፍል ውስጥ ገብቶ አዳነው። ሳንግማን ክኒኒውን እንደገና እንዲተፋው አስገደደው። ግን የሳንግማን ሙከራዎች በዚህ አያበቁም። ከድልድዩ ወደታች ወደ ወንዝ ውስጥ ለመዝለል ይሞክራል። ነገር ግን በፖሊስ በፍጥነት ይድናል። ሳንግማን በሆስፒታል አልጋ ላይ ከእንቅልፉ ሲነቃ በድንገት አንድ የሚያጨስ ሰው ከጎኑ ታየ። ሆስፒታል ውስጥ ማጨስ እንደሌለበት ነገረው። ነገር ግን ነርሷ የሚያጨሰውን ሰው ማየት የማትችል ይመስላል። ሳንግማን ወደ ሳይካትሪስት ይወሰዳል። በክፍል ውስጥ ሳንግማን የምታለቅስ ሴት አገኛት። ከዚያም ከሁለቱ አዳዲስ ጓደኞቹ ጋር ወደ ክፍሉ ይወሰዳል። ማታ ላይ ሳንግማን ከእንቅልፉ ሲነቃ አንድ ትልቅ ሰው በሆስፒታሉ ጠረጴዛ ላይ ከነርሷ ጋር ሲዘባርቅ አየ። ሶስቱ ጓደኞቹ ሳንግማን ላይ አፍጥጠው ወደ ክፍሉ እንዲሮጥ አድርገውታል። ነገር ግን የእሱ ጓደኞች በአየር ላይ ተንሳፈው በውስጥ ናቸው። ሳንግማን ሊሞት ከተቃረበ ልምድ በኋላ መናፍስትን ማየት እንደሚችል ተገነዘበ። ሶስቱ መናፍስት ለሳንግማን ሰውነቱን እንደሚያካፍሉት ይነግሩታል። በየጊዜው ይቆጣጠሩታል። ሳንግማን ከዚያም ራሱን ስቶ ወለል ላይ ወደቀ። ጠዋት ላይ ሳንግማን አንድ ልጅ አልጋው ላይ ሲዘል አየ። ሌሎቹ ልጁን ማየት ስለማይችሉ እሱ ሌላ መንፈስ መሆኑን በፍጥነት ተረድቷል። ሳንግማን ለተወሰነ እርዳታ ሻማን ጋር ሄደ። ሻማንን ጎበኘ። መንፈሶቹ እንዲጠፉ ለማድረግ የመናፍስትን ፍላጎት ማሟላት እንዳለበት ነገረው። ከዚያ በኋላ ወደ መኖሪያ ቤቱ ይመለሳል። መናፍስቱን እንደሚረዳቸው በመንገር ምኞታቸውን ለመፈጸም እንዲሄዱ ቃል ገባላቸው። ሽማግሌው መንፈስ የተወሰነ ካሜራ እንደሚፈልግ በመግለጽ የመጀመሪያው ለመሆን ፈቃደኛ ነው። በማግስቱ ጠዋት ሳንግማንና ሽማግሌው መንፈስ ወደ ከተማ ሄዱ። ካሜራውን ለማግኘት እየሞከሩ ነበር፣ ግን አልተሳካም። መናፍስቱ ካሜራውን ወደ ያዘው ሰው መሄድ እንዳለባቸው ይናገራል። የደከመው ሳንግማን መንፈሱን ለምን ቀደም ብሎ እንዳልነገረው ጠየቀው እና ሽማግሌው መንፈስ መልስ መስጠት የሚችሉት ሲጠየቁ ብቻ እንደሆነ ነገረው። ወደ ላይ ከፍ ወዳለ ፖሊስ ጣቢያ ይሄዳሉ። ብዙ መንገዶችን ሞክረዋል፣ ግን ፖሊሶች ችላ ይሉታል። ሳንግማን የፖሊስን ተግባር በማደናቀፍ ወደ ፖሊስ ቢሮ ይወሰዳል። የሽማግሌው መንፈስ የፖሊሱን ከፍተኛ ሚስጥሮች መናገር ይጀምራል። ይህም ፖሊስ በመጨረሻ ካሜራውን እንዲያስረክብ ያደርገዋል። ሳንግማን ወደ ሆስፒታል ይሄዳል እና ሽማግሌው መንፈስ ከኋላው የድሮ ጓደኛውን ታካሚውን ጠራው። በሽተኛው ዞር ብሎ ሳንግማንን ተመለከተው፣ በግልጽ እሱን ሳያውቀው። ከዚያም አብረው ምሳ ይበላሉ እና ትንሽ ንግግር ያደርጋሉ። ሳንግማን ትኩረቱ ይሳባል። በአጠገቡ የምታልፍ ነርስ ዩንን ትኩር ብሎ እያየ በመጀመሪያው እይታ ልክ እንደ ፍቅር ነበር። የሽማግሌው መንፈስም አግዞታል። የድሮ ታካሚው ወደ ሆስፒታል አልጋው ይመለሳል እና የተመለሰለትን ካሜራ ካየ በኋላ ፈገግ ይላል። በማግስቱ ጠዋት ተረኛው የህፃኑ መንፈስ ምኞት ነው። አኒሜሽን ፊልም ማየት ይፈልጋል። ወደ ቲያትር ቤት ሄደው ዩንን ከአንድ ወጣት የካንሰር ታማሚ ጋር አያት። ሳንግማን የአኒሜሽን ፊልም እንደምትወድ ጠየቃት እና አዎ አለችው። ከፊልሙ በኋላ ህፃኑ መንፈስ የአሻንጉሊት ሮቦት መግዛት ይፈልጋል እና ሳንግማን ግዴታ አለበት። ከዚያ ዩንና ጆንግን በድጋሚ አያቸው። ሳንግማን ተከትሏቸው ከጎናቸው ባለው ጠረጴዛ ላይ ይበላል። ህፃኑ መንፈስ ብዙ ሳህኖችን በቀላሉ መብላት ይጀምራል። ምግቡ ካለቀ በኋላ ወደ መታጠቢያ ቤት ሄዶ መወርወር ይጀምራል። ከዚያም ከዩንና ከጆንግ ጋር በአቅራቢያው በሚገኘው የጨዋታ ድንኳን ውስጥ ይገናኛል። ሳንግማን ሊሞክረው ወሰነ። እናም በህፃኑ መንፈስ እርዳታ ታላቁን ሽልማቱን ለማሸነፍ ችሏል እና ትልቁን ከረሜላ አግኝቷል። ማታ ላይ ሳንግማንና የሲጋራው መንፈስ መኪና ለመስረቅ ይሞክራሉ። መንፈስ እንደገና መኪና መንዳት ይፈልጋል። በሌሊት የመኪና ግቢ ሰብረው ገቡ። ነገር ግን የሚጠብቀውን ዘበኛውን አገኙት። ሳንግማን
ዘበኛውን ከሚስቱ ጋር ካስታረቀው መኪና እንደሚሰጣቸው ዘበኛው ቃል ገብቶላቸዋል። በማግስቱ ሳንግማን የዘበኛውን ሚስት መከተል ይጀምራል። ወደ ሆስፒታል ገባች። ከዩን ጋር የምታወራውን ወሬ ለማወቅ ሲጋራ ለማጨስ ወደ ድንገተኛው አደጋ ሲሄድ አይታዋለች። ዩን ማጨሱን እንዲያቆም ነገረችው። የዘበኛው ሚስት የሳምባ ካንሰር እንዳለባት ነገረችው። ምክንያቱም ባሏ ብዙ ስለሚያጨስና መድኃኒት በመውሰዷ በውስጡ ያለውን ሕፃን ሊጎዳው ይችሏል። ሳንግማን ወደ ዘበኛው ከተመለሰ በኋላ ስለ ሚስቱ ሁኔታ ለሰውየው ነገረው። ሚስቱ ብዙም ሳይቆይ መጣችና ሰውየው ከሚስቱ ጋር አንድ ላይ እያለቀሰ ይቅርታ ጠየቀ። ሁኔታው ከተፈታ በኋላ የሲጋራ መንፈስ ታክሲዋን ወደ ባህር ዳርቻ መንዳት ጀምሯል። ደርሰው ትልቅ ውይይት ለማድረግ ተቀመጡ። ሳንግማን ሲያገባ ትዳር ምን እንደሚመስል የሲጋራ መንፈስን ይጠይቃል። ትዳር በህይወትህ እንድትቀጥል የበለጠ ጥንካሬ ይሰጥሃል፣ እናም እያንዳንዱን እርምጃ ትዳር ይደግፈሃል ሲል መለሰለት። ሳንግማን ስለ ህይወቱ ያለው አመለካከት መለወጥ ይጀምራል። የሲጋራ መንፈስ የሳንግማንን ሰውነት በመጠቀም በባህር ላይ ለመዋኘት ይሄዳል። ምንም እንኳን ሳንግማን መዋኘት ባይችልም መንፈስ እንዲረጋጋ ይነግሯል እና ፀሐይ እስክትጠልቅ ድረስ ይዋኛሉ። ሌሎቹ መናፍስትም በባህሩ ዳርቻዎች ላይ ዘና ይላሉ። በኋላ ወደ ቤታቸው ይመለሳሉ። ሳንግማን ከመናፍስቱ ጋር ጊዜውን መደሰት ስለጀመረ እነሱ ትክክለኛ ሰዎች እንዲሆኑ ይመኛል። በማግስቱ ሳንግማን አንዳንድ የአኒሜሽን ቪዲዮዎችን ለዩን ለመግዛት ወደ ቪዲዮ ሱቅ ሄደ። የሲጋራ መንፈስ ሲጋራውን በመስኮት ይጥለዋል። በሳንግማን ሰውነት ላለማጨስ ወስኗል። ይሁን እንጂ የፖሊስ መኪና በዚህ ምክንያት አስቆማቸዋል። ወደ ጎን በመጎተት ፖሊሶቹ ሳንግማንን መንጃ ፍቃድ ጠየቁት። ነገር ግን ስለሌለው ወደ ፖሊስ ጣቢያ ተወሰደ። ፖሊሶቹ ለአሳዳጊው ወይም ለቤተሰቦቹ አካል እንዲደውሉ ይነግሩታል። ሳንግማን ግን ማንም የለውም። ከዚያ ዩንን ያስታውሳል እና ሊደውልላት ወሰነ። ማታ ላይ ሳንግማን ሰዎች በበዓል ቀን በብዛት እንዴት እንደሚሞቱ ማውራት ይጀምራል። ምክንያቱም ሁሉም ሰው ውጭ ላይ በሚዝናኑበት ጊዜ ብቸኝነት ስለሚሰማቸው ሞት ይቀድማቸዋል ይላል። ህልሙ መስራት፣ ማግባት፣ ከደስተኛ ቤተሰብ ጋር መኖር ነው። ነገር ግን እድል እንደሌለው ያወራል። ዩን ይህን ሁሉ ሰምተዋለች። ሳንግማን አስገረማት። ከዚያ ከፖሊስ ጣቢያ በመኪና ሄዱ። በታክሲ ውስጥ የሰዎች ሁኔታ የተለየ እንደሆነ ለሳንግማን ትነግረዋለች። ከዚያም በኋላ የመኪና ማቆሚያ ቦታ ላይ ይደርሳሉ። ሳንግማን የአኒሜሽን ቪዲዮዎችን ለዩን ይሰጣታል። ዩን ከባዱን ሳጥን ተቀበለችው። የሲጋራ መንፈስ ሳንግማንን እቃውን እንዲሸከምላት ነገረው። አውቶቡሱ ሲመጣ ተቀብላው ገባች። ወደ ሆስፒታል ስትሄድ በግማሽ መንገድ ላይ አውቶቡሱን አስቆሞ ገባ። አሪፍ ጊዜ ለማሳለፍ ሞክረዋል። ሳንግማን አውቶቡስ ፌርማታ ላይ ተቀምጧል። ከማጨስ መንፈስ ጋር አብረው እየሳቁ ያሳልፋሉ። የማልቀስ መንፈስ የመጨረሻ ምኞቷ ለሳንግማን እንግዳ ለዩን እራት መስራት ትፈልጋለች። ዩንን ለመሞከርና ወደ ቤታቸው እራት ለመጋበዝ ወደ ሆስፒታል ሄደው ነበር። ዩን ከህይወቷ እንዲርቅ ነገረችውና ሄደች። ሳንግማን ህይወት አልባ ሰው ወደ ሆነው ወደ ቤቱ ተመለሰ። ሳንግማን ስለ ህይወቱ ምንም ደንታ የለውም እና እቃዎቹን ለመሸጥ ይፈልጋል። ምንም እንኳን መናፍስቱ ሊያስቆሙት ቢሞክሩም እቃውን ይሸጣል። በማግስቱ ጠዋት ዩንና የድሮ ታካሚው ስለ ሳንግማን ነግሯት ካሜራውን ወደ ሳንግማን እንድትወስድ ይነግራታል። ይህ በእንዲህ እንዳለ ሳንግማንና የጩኸት መንፈስ ወደ ገበያ ሄደው ለእራታቸው የሚሆን የምግብ ግብዓቶችን መግዛት ጀመሩ። ምሽት ላይ የጩኸት መንፈስ ራት ስታዘጋጅ የበሩ ደውል በድጋሚ ይደወላል። ዩን ካሜራውን ለመመለስ እዚያ መጥታለች። ነገር ግን በጠረጴዛው ላይ በምግብ ተሞልቶ ለብዙ ሰዎች የታሰበ ይመስላል። ሳንግማን ወደ ውስጥ እንድትገባ ጋበዛት እና ተቀበለች። ሳንግማን ከእንደዚህ አይነት ቤተሰብ ጋር መመገብ ጥሩ እንደሆነ ያስባል። በዩን አስተያየት የፍቅር ጓደኝነት ጀመሩ። ሳንግማን ተጨንቋል። ነገር ግን መናፍስቱ እሱን መርዳት ጀመሩ። አንድ በአንድ እየነገሩትና ዩንን እንዲያስደምም ረዱት። ሳንግማን ፈገግ አለ። መናፍስቱ ሲረዱት አይታለች። ዩን ትክክለኛውን ወሬ ማን እንደሚነግረው ጠየቀችው። ዝም ካለ በኋላ ሳንግማን ዩን ተነስታ ትወጣለች እና ሳንግማን መናፍስቱ ለምን እንደማይከተሏት ጠየቃቸው። ምንም እንኳን ምኞት ቢኖራቸውም በማግስቱ ጠዋት መናፍስቱ ጠፍተዋል። ይህ በእንዲህ እንዳለ ሳንግማን በድጋሜ ራስን ስለማጥፋት ያስባል። በታክሲ ውስጥ ተቀምጦ እንደገና ከህይወቱ ለመሸሽ እያሰበ ነገር ግን የእሱና የዩን ትዝታዎች መሞቱን አቆሙት። መኖር ይፈልጋል። ዩን ወደ ሆስፒታል ተመለሰች
እና ሳንግማን እዛ መጣ። ምሳ እንዲበሉ ጠየቃት። ውጪ አግዳሚ ወንበር ላይ ተቀምጠዋል። ባለፈው ምሽት ባደረገው ባህሪ ይቅርታ ጠይቋል። ሳንግማንን ይቅርታ አደረገችለት። መናፍስቱ አሁን ጠፍተዋል እና የሆነ ነገር ይነግራታል። ሁልጊዜ ራሱን ለመግደል ከሞከረ በኋላ ከእንቅልፉ ሲነሳ ይነግራታል እና ስላልተሳካለትም ይናደዳል። ቀደም ብሎ ራሱን ለማጥፋት እንደሞከረ ነገራት። ነገር ግን የእሷ ሐሳብ አስቆመው። ከዩን ጋር መኖር እንደሚፈልግ ተገነዘበች። ዩን ይህን ስትሰማ ፈገግ ብላለች። ከመምሸቱ በፊት ኪምባብን እየበሉ ምሳቸውን ቀጥለዋል። በኪምባብ ውስጥ ከስፒና ይልቅ ፓስቲን ለምን እንደሚያስቀምጥ ትገረማለች። ሳንግማን መርስ ሲሰጥ እናቱ ለሱ ጥሩ እንደሆነች ነገራት። ስለዚህ በምትኩ ፓስቲን እንደምትጠቀም ነገራት እና ያለፉት ትዝታዎች ወደ እሱ መመለስ ሲጀምሩ ነው ስለ ቤተሰቡ የነገረችው። ቤተሰቦቹ አብረውት የነበሩት መናፍስቶች እንደሆኑ ነገረችው። የመናፍስቱ ምኞቶች ሁሉም የቤተሰቡ አባላት በህይወት በነበሩበት ጊዜ እናቱ የቤተሰቡን ራት ለማብሰልና እንዲሁም ከሳንግማን ጋር ወደ ገበያ መሄድ ፈለገች። ወንድሙ ከሳንግማን ጋር አንድ ላይ ፊልም ማየት ይፈልጋል። አያቱ የቤተሰብ ፎቶ እንዲኖራቸው ይፈልጋል እና የጎረቤት ካሜራ ተበደሩ። በመጨረሻ አባቱ ወደ ባህር ውስጥ የቤተሰብ ጉዞ እንዲኖረው ፈለገ። ነገር ግን በጉዞው ላይ ቤተሰቡ በመኪና አደጋ አልቀው በዓለም ላይ ብቻውን ቀረ። ሳንግማን መናፍስቱ እንደገና እንዲታዩትና ከእሱ ጋር እንዲቆዩ በመለመን ወደ ቤቱ ተመለሰ። አንድ በአንድ የቤተሰቡ አባላት ቀርበው ምክርና ማበረታቻ ህይወቱን ሙሉ በሙሉ እንዲቀጥል ሰጡት። ሳንግማን ለሟች ቤተሰቡ ከአሁን በኋላ እንደሚኖር ቃል ገብቷል። ከዚያም በአፓርታማው ውስጥ የቤተሰብ ፎቶ ይነሳሉ። ምስሉ ግን ሳንግማን ብቻ ነው ምስሉ ላይ የሚታየው። በመጨረሻም ቤተሰቡ በሁሉም የሳንግማን ፎቶ ላይ በመታየት የገቡትን ቃል ይፈጽማል። ገና ልጅ እያለ ከዩኒቨርሲቲ ከተመረቀ በኋላ ከዩን ጋር ባደረገው ጋብቻና የመጀመሪያ ልጃቸውን ሲወልዱ፣ በተጨማሪ ሳንግማን ክኒኒዎቹን መጀመሪያ ላይ ሊውጥ ሲሞክር ቤተሰቦቹ ምንም የሚጠጣው ነገር ስላጣው የውሃውን ጆክ ባዶ እንዳደረጉት ታውቋል። ሳንግማን መኖር እንዲቀጥል ቤተሰቡ ሁልጊዜ አብሮት ነበር እና ይህን ማድረጉን ይቀጥላል።